ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ቤተሰቦቻችን፣ ጠቅላይ ሚኒስትሩ ከዶክተር ደብረጽዮን ጋር በስልክ ተወያዩ የሚል መረጃ ያሰራጨው ጋዜጠኛ የሥራ ፍቃዱ መሰረዙን፣ አሁን ያለው መንግስት በስልጣን የመቀጠል ያለ መቀጠል እጣ ፈንታው የሚወሰነው እየፈታ ባለው የህዝብ ችግር መሆኑ መገለጹንና የተባበሩት አረብ ኤምሬቶች ፕሬዝዳንት ከዚህ ዓለም በሞት መለየታቸውን የተመለከቱ መረጃዎችን ይዘናል። በተጨማሪም በግለሰብ መኖሪያ ቤት ውስጥ ከ5000 በላይ የአሜሪካን ዶላርና የተለያዩ ሀገራት ገንዘቦች መያዛቸውን፣ በመዲናዋ የህንጻ ስር የተሽከርካሪ ማቆሚያ አገልግሎት ከታለመላቸው ዓላማ ውጪ መዋላቸው መገለጹን፣ እንዲሁም 1154 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሱን የሚመለከቱ መረጃዎችን ይዘናል፣ እናደርሳችኋለን። አብራችሁን ቆዩ። ጠቅላይ ሚኒስትሩ ከዶክተር ደብረጽዮን ጋር በስልክ ተወያዩ የሚል መረጃ ያሰራጨው ጋዜጠኛ የሥራ ፍቃዱ ተሰረዘ። የዘ ኢኮኖሚስት ጋዜጠኛ የኢትዮጵያ ወኪል ጋዜጠኛ ቶማስ ጋርድነር ጠቅላይ ሚኒስትር አብይ አህመድ ከዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ተወያይቷል በሚል በትዊተር የትስስር ገጹ ያሰራጨው መረጃ መንግስት ሐሰት ነው ማለቱን መዘገባችን ይታወሳል። የኢትዮጵያ መገናኛ ብዙሃን ባለስልጣን ለጋዜጠኛው በጻፈው ደብዳቤ ላይ እንዳስታወቀው ጋዜጠኛው ከሙያ ስነ ምግባር ውጭ በተደጋጋሚ ሲሰራ በመገኘቱ ተደጋጋሚ የቃልና የጽሑፍ ማስጠንቀቂያ ተሰጥቶት እንደነበር አስታውቋል። በተጨማሪም ከጋዜጠኛው ጋር ውይይት በማድረግ ከስህተቱ እንዲታረም ለማድረግ ጥረት መደረጉንም ባለስልጣኑ ገልጿል። ይሁን እንጂ ቶም ጋርድነር የሙያውን ስነ ምግባር በማክበር ለመስራት ባለመቻሉ ከዛሬ ግንቦት 5 ቀን 2014 ጀምሮ በኢትዮጵያ የነበረው የጋዜጠኝነት የስራ ፍቃድ መሰረዙንና ከዚህ በኋላ በጋዜጠኝነት ስራ በኢትዮጵያ ውስጥ መስራት እንደማይችል ባለስልጣኑ አስታውቋል። ዘ ኢኮኖሚስት በዚህ ጋዜጠኛ ምትክ ሌላ የሙያውን ስነ ምግባር አክብሮና ገለልተኛ ሆኖ መስራት የሚችል ሰው መድቦ ማሰራት እንደሚችልም ባለስልጣኑ በዚሁ ደብዳቤ ላይ ገልጿል። የኢትዮጵያ መገናኛ ብዙሃን ባለስልጣን ከዚህ ቀደም ባወጣው ይፋዊ ደብዳቤ ጋዜጠኛው ያሰራጨው ዘገባ በአግባቡ ምንጩን ያልጠበቀና የሚመለከታቸውን የመንግስት ባለስልጣናት ሀሳብ ያላካተተ መሆኑን ገልጾ ሙያውና ዘገባው ሊያደርስ በሚችለው ጉዳት ላይ ትኩረት አላደረገም በማለት ማስጠንቀቂያ መስጠቱን መግለጻችን ይታወሳል። አሁን ያለው መንግስት በስልጣን የመቀጠል ያለ መቀጠል እጣ ፈንታው የሚወሰነው እየፈታ ባለው የህዝብ ችግር መሆኑ ተገለጸ። አሁን ያለው መንግስት በስልጣን የመቀጠል ያለ መቀጠል እጣ ፈንታው የሚወሰነው እየፈታ ባለው የህዝብ ችግር መጠን ነው ሲሉ የኢትዮጵያ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተናግረዋል። መንግስት የመልካም አስተዳደር ችግሮችን በሚፈጽሙ የመንግስት ሰራተኞችም ሆነ ኃላፊዎች ተጠያቂ በማድረጉም ሆነ ባለማድረጉ ከህዝብ የበለጠ ተጎጂ ስለሆነ ተጠያቂነት ማንበር እንዳለበት በአጽንኦት ተናግረዋል። ኃላፊው ዛሬ በህዝብ ተወካዮች ምክር ቤት ተገኝተው ለህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ የ10 ወራት የስራ ሪፖርት ባቀረቡበት ወቅት ነው ይህንን ያሉት። ዋና እንባ ጠባቂው ከቋሚ ኮሚቴው አባላት ከተጠያቂነት አንጻር ለተነሳላቸው ጥያቄ መንግስት በድጋሚ መመረጥና በስልጣን ላይ መቆየት የሚፈልግ ከሆነ ጥሰቶችን በሚፈጽሙ ሰራተኞችና ኃላፊዎች ላይ እርምጃ መውሰድ እንደሚገባውና ጠቀሜታው ለራሱ እንደሆነ ምላሾችንም ሰጥተዋል። በተያያዘም ዶክተር እንዳለ እኛ እንደ አንድ ዴሞክራሲ ተቋም እንዲሁም የተከበረው ምክር ቤት ማድረግ የሚችለው ነገር ተጠያቂ ሊያደርግ የሚችል ህግና ደንብ እንዲሁም ስርዓት መመሪያ ወይም አዋጆችን ማውጣት ነው። ከዛ ባለፈ የወጡ አዋጆችን ወይም ደንቦችን የመፈጸም ኃላፊነት ያለበት ግን የመንግስት አስፈጻሚ አካል ነው ብለዋል። በመጨረሻም በእነዚህ ምክረ ሀሳቦች ላይ መግባባት አማራጭ የሌለው ጉዳይ መሆኑን በማንሳት መግባባት ከሌለ ግን ምክር ቤቱ ብዙ ህግ ቢያወጣ የዴሞክራሲ ተቋማት ምክረ ሀሳቦችን ቢሰጡና መፈጸም ባይችሉ መንግስት ተጎጂ እሆናለሁ ብሎ በማሰብ የበለጠ ቢሰራ የተሻለ መሆኑንም አሳስበዋል።
የተባበሩት አረብ ኤምሬቶች ፕሬዝዳንት ከዚህ ዓለም በሞት ተለዩ። ሼህ ኸሊፍ ቢን ዘይድ አልናህያን በዛሬው ዕለት ከዚህ ዓለም በሞት መለየታቸው ተሰምቷል። ፕሬዝዳንቱ ባደረባቸው ህመም በሕክምና ሲረዱ ቆይተው በተወለዱ በ73 ዓመታቸው ነው ከዚህ ዓለም በሞት የተለዩት። በፈረንጆቹ 1948 የተወለዱ ሼህ ኸሊፍ ከ2004 ጀምሮ ሀገራቸውን ለረዥም ዓመታት በመምራት በፕሬዝዳንትነት በማገልገል ላይ ነበሩ። ጽህፈት ቤቱ ባወጣው መግለጫ ሼህ ኸሊፍ በማረፋቸው ማዘኑን በመግለጽ ለተባበሩት አረብ ኤምሬቶች፣ ለአረብና ለተቀረው ዓለም መጽናናትን ተመኝቷል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ባሰፈሩት ጽሁፍ ለተባበሩት አረብ ኤምሬት አልጋ ወራሽ ሼህ ኸሊፍ ቢን ዘይድ አልናህያን ቤተሰቦች እንዲሁም ለተባበሩት አረብ ኤምሬቶች ህዝብ የተሰማኝን ጥልቅ ሀዘን እገልጻለሁ ብለዋል። የተባበሩት አረብ ኤምሬቶች የፕሬዝዳንቱ ሞት ተከትሎ ለቀጣዮቹ 40 ቀናት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስናለች። ፕሬዝዳንት ሼህ ኸሊፍ ቢን ዘይድ አልናህያን አባታቸውን ሼህ ዘይድ አልናህያን ተክተው በፈረንጆቹ 2004 ወደ ስልጣን መምጣታቸው ይታወሳል። ሼህ ኸሊፍ የተባበሩት አረብ ኤምሬቶች ፕሬዝዳንት ከመሆናቸውን በተጨማሪ የሰባቱ ኤምሬት መዲናና በነዳጅ የበለጸገችውን አቡዳቢ ገዢ ነበሩ። በስልጣን ዘመናቸው በመጀመሪያዎቹ 10 ዓመታት የፌዴራል መንግስቱንም ሆነ የአቡዳቢን የመንግስት መዋቅር በመለወጥ ትልቅ ስራ ሰርተዋል። የተባበሩት አረብ ኤምሬቶች በቀጣዮቹ 3 ቀናት ስራ ዝግ እንደሚሆንም ተገልጿል። በግለሰብ መኖሪያ ቤት ከ5000 በላይ የአሜሪካን ዶላርና የተለያዩ አገራት ገንዘቦች ተያዙ። በህገ ወጥ ተግባር ላይ ተሰማርቶ በተገኘ አንድ የውጭ ሀገር ዜግነት ባለው ግለሰብ መኖሪያ ቤት ውስጥ በተደረገ ብርበራ ከ5000 በላይ የአሜሪካን ዶላርን ጨምሮ የተለያዩ ሀገራት ገንዘቦችና ከ71000 ብር በላይ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። ግለሰቡ በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታው 24 ኮንዶሚኒየም ጀርባ ተብሎ በሚጠራ አካባቢ ባለ 3 ወለል ፎቅ ተከራይቶ ነው ወንጀሉን ሲፈጽም የነበረው። ተጠርጣሪ ወደ ኢትዮጵያ የሚመጡ የውጭ ሀገር ዜጎችን እየተቀበለ በመኖሪያ ቤት ውስጥ አልጋ እያከራየ የውጭ ሀገር ገንዘብ እንደሚቀበል፣ ከሀገሩ ሴቶችን እያስመጣ ለወሲብ ንግድ እንደሚያሰራና በቤት ውስጥ ቁማር እንደሚያጫውት ከህብረተሰቡ ጥቆማ መምጣቱን የአዲስ አበባ ፖሊስ ገልጿል። የህብረተሰቡን ጥቆማ መነሻ በማድረግ የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት በመቀናጀት ባደረጉት ክትትል ግንቦት 4 ቀን 2014 በግለሰቡ መኖሪያ ቤት በህግ አግባብ በተደረገ ብርበራ በመኝታ ክፍል ውስጥ ተከማችቶ የተቀመጠ 5335 የአሜሪካን ዶላር፣ 380 ዩሮ፣ 1435 የቻይና የን እና ሌሎች የተለያዩ ሀገራት ገንዘቦችን ጨምሮ 71635 የኢትዮጵያ ብር በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። በመዲናዋ የህንጻ ስር የተሽከርካሪ ማቆሚያ አገልግሎቶች ከታለመላቸው ዓላማ ውጪ መዋላቸው ተገለጸ። በመዲናዋ የህንጻ ስር የተሽከርካሪ ማቆሚያ አገልግሎት ለመስጠት ፍቃድ ከወሰዱ ተቋማት መካከል ከ34% የሚበልጡት ከታለመላቸው ዓላማ ውጪ መዋላቸው ተገልጿል። በአዲስ አበባ ከተማ የፓርኪንግ ብቃት ማረጋገጫ ከወሰዱ 214 የህንጻ ስር የተሽከርካሪ ማቆሚያ አገልግሎት ሰጪዎች መካከል 74ቱ ወይም 34.6 በመቶዎቹ ህንጻዎች ከታለመላቸው ዓላማ ውጪ መዋላቸውን የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ አስታውቋል። የህንጻ ስር ተሽከርካሪ ማቆሚያ አገልግሎት ፍቃድ በወሰዱ 214 ተቋማት ላይ በኤጀንሲው የፓርኪንግ ልማትና አስተዳደር ዳይሬክተር በተካሄደ ድንገተኛ ምልከታ 40.2% ያህሉ የህንጻ ስር ተሽከርካሪ ማቆሚያ ለታለመለት ዓላማ መዋላቸውንና 34.6 ህንጻዎች ከታለመለት ዓላማ ውጪ መሆናቸው ተረጋግጧል። 25.2% ያህሉ ህንጻዎች ደግሞ ለምን ዓላማ እንደዋሉ ማወቅ እንዳልተቻለም የኤጀንሲው መረጃ ያመለክታል። የህንጻ ስር ተሽከርካሪ ማቆሚያ ብቃት ማረጋገጫ ተሰጥቷቸውና ምልከታ ተደርጎባቸው ለሌላ አገልግሎት የዋሉ ተቋማት ላይ ተገቢውን እርምጃ ለመውሰድ ኤጀንሲው ከሚመለከታቸው ተቋማት ጋር በቅንጅት እየሰራ መሆኑም ታውቋል። አንድ ሺ 154 ዜጎች ከሳውዲ አረቢያ ወደ ሀገራቸው ተመለሱ።
ዛሬ በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ 1154 ኢትዮጵያውያንን ወደ ሀገራቸው መመለስ መቻሉ ተገልጿል። ከነዚህም ውስጥ 157 ሴቶች፣ 2 ህጻናትና 995 ወንዶች መሆናቸው ታውቋል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከል እንዲሄዱ መደረጉን ከሴቶችና ማህበራዊ ጉዳዮች ሚኒስቴር ያገኘነው መረጃ ያመለክታል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ከ 22600 በላይ ኢትዮጵያ መመለስ ተችሏል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና የዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ። የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው ፍሪኩዌንሲያችን ያገኙናል። ቻናል አባይ ሚዲያ ሳተላይት ኤንኤስኤስ 12 ኢትዮሳት ፍሪኩዌንሲ 11165 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።